በመጀመሪያ ያደረገልኝን እግዚአብሔርን ቆሜ ሳይሆን ቆማችሁ በቃ እግዚአብሔርን አመሰግናለሁ። ወት ያደረገልኝ ነገር የሞተው ነገር ነው የከሰከሰው ማለት ነው። አሁን በዚህ ቆሜ ስናገር ቀልድ ይመስላል ወይ የሆነ ትንሽ ነገር ሊመስል ይችላል ግን እግዚአብሔር ትልቅ ነገር በህይወቴ ሞቷል በሰው ዘንድ አይቻልም የተባለው ነገር ነው እግዚአብሔር በህይወቴ ቀይሮ ያው ያቆመኝ በእናንተ ፊት ደስታ ነው እንጂ የሚያስለቅሰኝ አዝኛ አይደለም አስደስቶኝ ነው። ለሰባት አመት ካገባው ልጅ የለኝም በሰው የሚቻል መስሎኝ በአክም ደረጃ ብዙ ብር አውጥቼ አይቻልም የሱም ሞቷል ያንቺም ማጸን ዝግ ነው ነው የተባልኩኝ። ግን እዚህ ቤት ብዙ ቻናል አለ ሌላ ቦታ ስም ጻፍኩኝ ስም ጽፌ እጣ አወጣኝ ራሴ ቤት ቁጭ ብዬ ማለት ነው እጣ ሳወጣ ሶስት ጊዜም የነብይ ወጣ እዛ የኔ ነገር የሚፈታው እዛ ነው ብዬ ጋስታውስ አገልግሎት መግባት አለብን ለአክም እንኳን ይሄን ሁሉም ብር አውጥተን የለም በእግዚአብሔር ዘንድ ይቻላል ብዬ እዚህ ቤት መጣው ያው አምስተኛ ወሬን ይያለው ከዚህ ቤት እጄ እንደው ኦ ለእግዚአብሔር ክብር ይሁን አጨብጭቡ ኢየሱስ ክርስቶስ ይባረክ እውነተኛ ልጆችን የሚሰጥ እግዚአብሔር ነው አሜን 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 ለጌታ ለኢየሱስ ክርስቶስ ከዚህ በላይ አጨብጭቡ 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 ኢየሱስ ክርስቶስ ጌታ ነው አጨብጭቡ ከዚህ በላይ ዛሬ አንድ ሰው አስደናቂ ምስክርነቱን ተቀብሎ ይሄዳል ሃሌሉያ ቃል ብቻ ነበር ያው ምስክርነት ይዘሽ ተመጫለሽ ስለዚህ እኔም በደስታ ያን ምስክርነት ይዤ እንደምመጣ ነበር በቃ የገስተው ስንግዶች ነበር በቃ የምስክርነት ቀን እንገናኝ ነበር እዛ ደጅ ላይ ራሱ የተባባል ነው ማለት ነው። ከዚህ ቤት ሄድኩኝ በወሩም ጠፋ በሁለተኛው ወር ጠፋ ሄጄ ስታይ አለ ተባልኩኝ በቃ እኔ እንጃ እኔ እነተም በቃ እኔ መሆነው ነው ያጣሁት እና እግዚአብሔር ዋው ዋው ለእግዚአብሔር ክብር ስጡ ለእግዚአብሔር ክብር ስጡ የሚገባው አምላክ ነው ክብር ስጡ ክብር ስጡ ክብር ስጡ ማጨብጨብ የሚችል ሰው ሁሉ ከዚህ በላይ ያጨብጭብ ኢየሱስ ክርስቶስ ጌታ ነው። አንድ ሰው ዛሬ ቃል አወጣለሁ እጆቹን አንስቶ ዛሬ የኔ ቀን ነው የሚል ሰው ይሆንለታል አሜን። ድገሙና ተናገሩ አሜን። ደግማችሁ ተናገሩ አሜን። ደግማችሁ ተናገሩ ደግማችሁ ተናገሩ አሜን። ለጌታ ከፍ ያለ ልልታና ጭብጨባ ስጡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባረክ። እጆቻችሁን ዘርጉና አንቺ እህቴ ብለዋል ለዓለም ሁሉ ምስክር ትሆኛለሽ። አሜን። ጌታ ምስክርነትሽን አጸና ዛሬ። እግዚአብሔር ይባርክሽ። ሁሉ ነገር አቀማመጡ ሁሉም ትክክል ነው ምንም ችግር የለውም ተብሏል ግን ጉበትሽ ላይ ችግር አለ ብሎኛል። ይሄም ይሻራል ቃል አውጣልኝ። የጉበት ህመምተኛ ነሽ አሉሽ? አሉኝ። እንግዲህ ከበፊት የለብኝም አሁን ቃል ልናገር? አልተናገር። በቃል የመጣ ጽንስ ውስጥሽ ገብቶ ከሆነ ከዛሬ ጀምሮ ጉበትሽ ላይ ያለውን ይሄንን ቫይረስ ይሄንን ጠባሳ አሁን በኢየሱስ ስም አነሳው። አሜን አሜን አሜን። ተነሽ ቁሚ። አልደግሞ ጌታ ሰርቶልሻል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።